ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ክቡር አባታችን ወደዚህ ቦታ እንኳን በሰላም መጡ። እንግዲህ ይህ ቦታ ሲመሰረት ጀምሮ ክቡር አባታችን በዚህ ቦታ ላይ ተገኝተው የቅዱስ ሚካኤልንም የክርስቶስ ሰምራ እንዲሁም የአቡነ ሐራ ድንግል ቤተክርስቲያን በትልቅ ሁኔታ እንዲስፋፋ ካደረጉት መካከል አባታችን ትልቅ ሚናውን የተጫወቱ አባት ናቸው። ስለዚህ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ አጠቃላይ ይህንን እንደምታዩት ይሄ ሕዝብ ከተለያየ ቦታ ከጠረፍ እስከ ጠረፍ መጥቶ ነው ፈውስ እያገኘ ያለው። በተለይ የጻድቁ የአባታችን የአቡነ ሐራ ድንግል ጸበል ከአገር ውስጥ እስከ ውጭ አገር እየሄደ በተሰጣቸው ቃል ኪዳን መሰረት በተሰጣቸው ቃል ኪዳን እምነታቸው እየፈወሰ ከካንሰር ከተለያዩ በሽታዎች እያዳነ ያለበት ሁኔታ አለ። ይህንንም በማየት በአጠቃላይ በኢትዮጵያ ውስጥ ትልቅ ፈውስ እየሰጡ ያሉ አባት ጻድቅ አባት ናቸውና እንግዲህ ይሄ ዘመን ይሄ ዓመት የጻድቁ አባታችን የመገለጥ ዘመን ስለሆነ ብዙ ህሙማን እየተፈወሱ ብዙ ህሙማን እየዳኑ ስለሆነ ስለዚህ ማንኛውም የኦርቶዶክስ እምነት ተከታይ የሆነ በዚህ ቦታ ላይ እየመጣ ከተለያዩ በሽታዎች እንዲፈወስ እያልን ይህንን መልእክት እናስተላልፋለን። ከዛ በተረፈ እንግዲህ ይህን የመሰለ አገልግሎት በትንሽ ነገር ነው በትንሽ ከእናንተ ባገኘናቸው ብሮች ከእናንተ ባገኘናቸው በምናሰባሰባቸው በተለይ እሁድ እሁድ በምናሰባስበው ማቴሪያልና በምናሰባስበው ብር እንደምታዩት ይህንን ጸበል አሰራን። ይሄ የሴቶች ጸበል ቦታ ነው። ሲቀጥል ደግሞ የወንዶች በዛ በኩል ይሄ ቦታ ወደ 300 ምናምን ሺህ ብር 400 ሺህ ብር ተገዝቶ ነው። ስለዚህ የዚህም ገና ያላለቀ ዳለ እሱንም በቀብድ ከፍለናል። አሁንም ቢሆን ይህንን የወንዶቹን መጠመቂያ ቀጣይ ለማሰራትም በቅር ላይ ነው ያለን። አሁን ይህንን ከፍለን ለመጨረስም ዝግጅት ላይ ነው ያለና ሲቀጥል ይህን አካባቢ እንደምታዩት የአርሶ አደሮች ቦታ ነው። ይህን የአርሶ አደሮች ቦታ እየገዛንም እያስፋፋንም ቢያንስ ማህበረሰባችን የእምነቱ ተከታይ ህዝብ ስለዚህ እንግዲህ ከዚህ በኋላ በዚህ የደረሰ ሰው ደግሞ ከጸበሉ መጥቶ ገዳሙን ሳይረገጥ እንዳይሄድ ገዳሙን አይታችሁ በገዳሙ ሂዳችሁ ቃል ኪዳኑን ሰጥታችሁ አቡነ ሐራ ድንግል ጻድቁ አባታችን ብዙ ቃል ኪዳን ነው የተሰጣቸው። እንግዲህ እንደሚታወቀው ጻድቁ አባታችን ገድላቸውን በማዘል በራቸው ላይ ቤተ መቅደሳቸው ላይ በመውደቅ ሁሉን ነገር የውስጣችሁን ብሶታችሁን ነግራችሁ ችግሮቻችሁን ይፈቱላችኋልና ጸበል ብቻ ደርሶ መሄድ አይደለም። ጸበል ብቻ እዚህ ሄዱ እንትን ማለት አይደለም። ጻድቁ ቦታ ደግሞ ሄዳችሁ ከገዳሙ ሄዳችሁ ቃል ኪዳን ተቀብላችሁ መሄድ ነው ያለባችሁ። ሲቀጥል እሁድ እሁድ በማንኛውም ሰዓት ላይ የመስቀል እሽት አለ፣ የገርል ማዘል ማሳዘል ፕሮግራም አለ። ስለዚህ እነዚህን ነገሮች ምእመናን ሁሉ እየመጣችሁ አገልግሎቱን እንድታገኙ ነው የሚል አገልግሎቱን በተመለከተ ከሰኞ እስከ እሁድ ድረስ ክፍት ነው። ከ12 ሰዓት ጀምሮ እስከ 5 ሰዓት ክፍት ነው። ይህንን አገልግሎት ማግኘት ትችላላችሁ። አርብና ሮቡ የቅባ ቅዱስ ቀን ነው። ይህንንም እየመጣችሁ ማንኛውም የእምነቱ ተከታይ ምንም አይነት እንግልት ሳይኖርባችሁ እኛ ለዚህ የሚያስተናግዱ ሰዎችን መድበን ካህናቶቹንም መድበን ሁሉን ነገር ስምሪት ሰጥተው እናንተ እንዲያገለግሉ እያደረግን ነውና ስለዚህ እዚህ እየመጣችሁ አገልግሎቱን እንድታገኙ ለማለት ነው። አሁን እዚህ ቦታ ላይ ያለነው የአቡነ ሐራ ጸበል ቦታ ላይ ነው ያለነው። የአቡነ ሐራ ጸበል እንደምታውቁት በቅርብ ጊዜ ቢጀመርም ልዩና ድንቅት የሆነ ተአምር እያደረገ ነው። ብዙ ሕሙማኖች እየተፈወሱ ነው። ብዙ ሕሙማኖች እየዳኑ ነው። ከአዲስ አበባ ብቻ አይደለም፣ ከተለያዩ ክፍለ ሀገር ድረስ ከጠረፍ እስከ ጠረፍ ያለ ሰው እየመጣ እዚህ ቦታ ላይ እየዳን ነው የሚገኘው። ከምንም በላይ ደግሞ የሰው ልጅ ሲድን ማየት፣ የታሰረ ሲፈታ ማየትን የሚያስደስት ከዚህ የበለጠ ነገር የለም። ስለዚህ ይህም ቦታ በደንብ አስፋፍተን ከዚህ የበለጠ ሰው መጥቶ እንዲድን የሁላችን ፍላጎትና ምኞት ነው። በመሆኑም ሁላችሁም የዳናችሁ ታምሩን ያደረገላችሁ ለምስክርነት ቀርባችሁ ምስክሩን ትሰጣላችሁ ማለት ነው። ለወደፊቱ ደግሞ እንግዲህ ይህንን በሰፊው አስፋፍተን ጸበል ቦታውን አንሷል፣ የህዝቡ ቦታ በዝቷል፣ የሚድነው ሰው እንደዚህ አይነት መጠን በዝቷል። ስለዚህ ይህንንም ጸበሉን ቦታ ልናስፋፋ ሀሳብ አለን፣ ፕሮግራም አለን። አባታችን በዚህ ዙሪያ ላይ የሚሉን ነገር ይኖራል። ለወደፊቱ ደግሞ በደንብ ሁላችንም የሚያስተናግድ ጸበል ቤት እንድንሰራ ዝግጅት አድርገናል ማለት ነው። ለዚህም በየሳምንቱ ይህንን ቦታውን ለማስፋፋት ይህንን የምታዩት ቦታ አብዛኛውን የአርሶ አደር ቦታ ነው። ብዙ ቦታ ሰፊ ቦታ የለንም። አሁን ቅርብ ጊዜ እዚህ ከታይ በኩል ያለውን ገዝተውልናል። እንደዚህ ወንድሞቻችን እዚህ የዳኑ ሰዎች ማለት ነው። በቅርብ ጊዜ ደግሞ
እዚህ በታች በኩል ያለውን በደንብ ሰርተን ሁላችሁም በክብር እንድታስተናግዱ እናደርጋለን ማለት ነው። ስለዚህ ሁላችሁም ያባታችን ምክር ተሰማላችሁ ማለት ነው። አሁን እዚጋ የመጣነው ጸበሉን ለመቅረጽ ነው። በእማማ ሚዲያ እንግዲህ እንደምታውቁት በስልካችሁም በቴሌቪዥንም በኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ የሚተላለፍ ነው። ለማንኛውም ግን አሁን ሁላችሁም ወደ ዋሻ ወርዳችሁ ትምህርቱን መልእክቱን እዛው ነው የምንሰጠው። ያመነ የተጠመቀ ይድናል ነውና ባካችሁ አመስግኑ እግዚአብሔርን ከፍ አድርጋችሁ አመስግኑት እግዚአብሔርን። አዎ ምክንያቱም ሰው ካላመነ ድህነት የለው። ማመኑ ነው ትልቁ ነገር። አምኖ ደግሞ መምጣቱ ይሄ ትልቅ መንገድ ስለሆነ እግዚአብሔር በነፍስም በስጋ የምትፈወሱበት ያድርግላችሁ። አሜን ብላችሁ አመስግኑ እግዚአብሔርን አመስግኑት እግዚአብሔርን። ምስክርነቱንም ትምህርቱንም መልእክቱንም በቦታው በገዳሙ እንሰጣለን። አሁን ሁላችሁም ወደ ገዳሙ እንውረድ። አመሰግናለሁ። እግዚአብሔር ረዳኝ ነው ይጠብቀኝ። እግዚአብሔር ረዳኝ ነው ይጠብቀኝ። በረብቱ ውሃ በለምለመ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የካን አያጣፎ ዋሻ አቡነ ሐራ ድንግል እናታችን ቅድስት ክርስቶስ ሰምራና እንዲሁ ዋሻ ሚካኤል ነው የምንገኘው። እንግዲህ ይሄ ቀጥታ ወይም በሚዲያው እየተስተላለፈ ነው። እንግዲህ ዛሬ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማማ ሚዲያ በአባታችን በሊቀ ትጉሃን ባሕታዊ ገብረ መስቀል የሚመራ በርካታ አገልግሎት የሚያገለግል ሚዲያ ነው። ዛሬ ሚዲያው ብቻ አይደለም የመጣው፣ እንደተለመደው ሚዲያውንም ዘው ነው የመጡት ህዝቡን ለማገልገል፣ ይህን ዳሩን ያለውን ገዳም ለማስፋፋት፣ ላላወቁት ለማሳወቅ፣ ላልሰሙት ለማሰማት፣ ላላዩት ለማሳየት ከህዝቡ ጋር ዛሬ ተገኝተዋል። አሁን እንግዲህ በቀጥታ ወደ ሊቀ ትጉሃን ባሕታዊ ገብረ መስቀል ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ታቦር መምህር ኢያሱ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የምታገኙት ኃይለ ቃል ነው። በሃይማኖት ብትኖሩ ራሳችሁን መርምሩ። በሶስት ነገር መርምሩ። አንደኛው የመጀመሪያው እምነት ነው። ኢየሱስ ክርስቶስን ለመቀበል በቅታችሁ እንደው አልበቃችሁ እንደው ራሳችሁን መርምሩ ነው ያለው ቅዱስ ጳውሎስ። እምነት ማለት ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው እግዚአብሔር ነው ብሎ ማመን ነው። ደስ ይበላችሁ፣ ክብር ለመድኃኒዓለም ይሁን። አመስግኑት እግዚአብሔርን። ማመን ነው የመጀመሪያው። መመርመር ያለብን የእምነት ጎደሎ ካለ። ቅዱሳን ሐዋርያት ለምንድን ነው አጋንንቱን ልናወጣው ያልቻል ነው እኛ ምንድን ነው የጎደለን ብለውት ነበር። እና ምንድን ነው የጎደለን ሲሉት እምነት ነው የጎደላችሁ አላቸው። ጌታ ሆይ እምነት ጨምርልን አሉት። አዎ እምነት ጨምርልን አሉ። የጎደላቸው እምነት ስለነበረ። ጎደሎ እምነት ካለ ራስን መመርመር ያስፈልጋል ማለት ነው። ለጎደሎ እምነት አንዱ ይሄ ነው። ሁለተኛው ደግሞ ራስን መመርመር ማለት ንስሐ መግባት ማለት ነው። አዎ ንስሐ ካልገባችሁ ጠበል ብትሄዱ፣ ቤተክርስቲያን ብትሄዱ፣ ብትወጡ፣ ብትወርዱ፣ ብትወድቁ፣ ብትነሱ ድህነት የለም ማለት ነው። ድህነቱ ጸበል ጋር ሲኬድ ንስሐ ተገብቶ ነው የሚኬደው። ንስሐ ማለት መጸጸት ማለት ነው።
ንስሐ ማለት መመለስ ማለት ነው። ንስሐ ማለት አው ኃጢያትን ለካህን መናዘዝ ማለት ነው። ኃጢያታችሁን ስትናዘዙ ያን ጊዜ አው ትፈወሳላችሁ፣ ደስ ይበላችሁ። ከወለ ወዳድ ያለሚሆን አመስግኑ እግዚአብሔርን። ሶስተኛው ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ይላል። ስጋውን سنበላ ደሙን سنጠጣ የዘላለም ህይወት እናገኛለን ማለት ነው። እሱ ነው እነኚህ ሶስት ነገሮች ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ሃይማኖታችሁን መርምሩ፣ በንስሐ ታጥባችሁ እንደው አልታጠባችሁ እንደው ራሳችሁን መርምሩ፣ ለስጋው ለደሙ በንስሐ ታጥባችሁ መቀበል፣ መብላት፣ መጠጣት፣ ህይወትን መያዝ ያስፈልጋችኋል። እንግዲህ እናቶች፣ አባቶች፣ እህቶች፣ ወንድሞች ዛሬ ልትፈወሱ የመጣችሁበት ልትድኑ የመጣችሁበት አቡነ ሐራ ድንግል ቅድስት ክርስቶስ ሰምረ በዚህ ቦታ አሉ፣ ደስ ይበላችሁ። ከወለ ወዳድ ያለሚሆን የዚህ ቦታ ትንሣኤው እናታችን ቅድስት ክርስቶስ ሰምረ በዚህ ቦታ ስትገባ ነው ብዬ ነግሬያቸው ነበር መጀመሪያ። አሁን ክርስቶስ ሰምራ ስትመጣ ይኸው ተራራው ሁሉ ሰው ሆነ። ከወለ ወዳድ ያለሚሆን ይሄ መጀመሪያ ቃሌ ነው። ሰውንና እግዚአብሔርን የሚያስታርቅ ወንድ ሊሰጣቸው ይላል። እስቲ አመስግኑት እግዚአብሔርን። በእውነት እግዚአብሔር የተመሰገነ ይሁን። አዎ ወንድ ሊሰጣቸው፣ የተባረከ ሊሰጣቸው፣ የተቀደሰ ልጅ ሊሰጣቸው፣ ወንጌል የሚሰብክ የሚያስተምር፣ አዎ ከእግዚአብሔር ቃል ኪዳን የተቀበለ የአቡነ ሐራ ድንግልን ገሉን የሰማ፣ አዎ ገሉን የጻፈ ያጻፈ የሰማ ያነበበ ቤተ ክርስቲያናቸውን የሰራ በቤተ ክርስቲያናቸው የተሳለመ ለድሃ ያበላ ያጠጣ እስከ ሰባት ትውልድ ድረስ ይማራል ይላል። ደስ ይበላችሁ። ገላቸው ማለት ነው እስከ ሰባት ትውልድ ድረስ። ለእናንተ ብቻ አይደለም እስከ ሰባት ትውልድ ድረስ ይማራል ተብሎ በገላቸው ላይ ተጽፎላቸዋል። ጾማቸው፣ ጸሎታቸው፣ ህይወታቸው የተለየ ነበር። ታዲያ ዛሬ አቡነ ሐራ ድንግል ፈዋሽ የነሆኑት ያው ቃል ኪዳን የተቀበሉበት ምክንያት ልንገራችሁ። በጣና ታመው ነበር እሳቸው። አቡነ ሐራ ድንግል ገና በልጅነታቸው ገና በወጣትነታቸው በእናታቸው በአባታቸው ሞት አዝነው በጣም በጠና ታመው ነበርና እንግዲህ እኔ ከመሞቴ በፊት ለምን ወደ ገዳም ሄጄ አልመነኩስም ብለው ሊሞቱ ማለት ነው ሊሞቱ ያጣጣሩ፣ አይ ሄጄ መመንኮስ አለብኝ የመንኩሳና ልብስ መልበስ አለብኝ ብለው ወደ ገዳም ሄዱ። ከዛ በኋላ ገዳም ሄደው መጀመሪያ የመንኩስናን ልብስ ሲለብሱ ከበሽታው ዳኑ። ደስ ይበላችሁ። ክብለ በደህ ያለኝ አያል ዛሬ ደግሞ ሳቸው ፈዋሽ ሆኑ፣ በሽተኛውን ሁሉ ነፃ የሚያወጡ ሆኑ። ልክ የመንኩስናውን ልብስ ሲለብሱ ተፈወሱ፣ ዳኑ። ከዛ ቅስናውን ተቀበሉ፣ ቁምስናውን ተቀበሉ። በዚህ እያገለገሉ በጣም ብዙ በሽተኞችን ራሳቸውን ለእግዚአብሔር ሰጥተው ራሳቸውን ለእግዚአብሔር አስረክበው ብዙ ሥራ የሰሩ ጽንሰታቸው የካቲት 14 ቀን ነው። ልደታቸው ደግሞ ጥቅምት 19 ቀን ነው። እረፍታቸው እንግዲህ ጥር 11 የጥምቀት ዕለት ነው። ደስ ይበላችሁ። ክብለ ወደረ በየወሩ ደግሞ በዓላቸው በ11 የቅድስት ሐና ዕለት የቅዱስ ያሬድ ቅድስት ሐና እንግዲህ ብዙ ናቸው። በዚህ ቀን የሚውሉት በዓላት በጣም ብዙ ናቸው። እሳቸው እድለኛ አባት ናቸው። ቃል ኪዳን የተሰጣቸው አባት ናቸው። ቅድም እንደነገርኳችሁ ጧፉን፣ ዕጣኑን፣ ዘቢቡን በስማቸው በቤተ ክርስቲያናቸው ይዞ የመጣ ገላቸውን የሰማያ የጻፈ ያጻፈ በንጹህ ልብ አዎ እምነታቸውን የተቀባ ጠበላቸውን የጠጣ ሰው
አው በስማቸው የተማጸነ ሰው ፈጥኖ እንደሚድን እንዲሁም እስከ 7 ትውልድ ድረስ እንደሚድን ቃል ኪዳን ተቀበለዋል። ደስ ይበላችሁ ክብር ለመድኃኒዓለም ይሁን። ይሄ ቃል ኪዳናቸው ነው። ስለዚህ እናቶች አባቶች ዛሬ ሁላችሁም ከከተማም ከገጠርም ከሩቅም ከቅርብም የመጣችሁ አላችሁ። ነገር ግን ስትመጡ ለመፈወስ እንድትችሉ ለመዳን እንድትችሉ በሚዲያም ማይታችሁ ወሬም ሰምታችሁ ወደዚህ ቦታ ስትመጡ መጀመሪያ ራሳችሁን መመርመር ያስፈልጋል። ራሳችሁን መጠየቅ ያስፈልጋል። ከድፍረት መራቅ ያስፈልጋል። በቤተ ክርስቲያን ውስጥ የቤተ ክርስቲያን ስርዓት አለ። ያንን ስርዓት ማክበር ያስፈልጋል። አዎ የቤተ ክርስቲያኑን ስርዓት የቤተ ክርስቲያኑን ህግ የቤተ ክርስቲያኑን ደንብ ማክበር ያስፈልጋል። ይሄ ሁሉ መጀመሪያ እግዚአብሔርን ስንፈራ ነው። ራሳችንን ስንመረምር ነው። ራሳችንን ስንጠይቅ ነው። እኔ ማን ነኝ ስንል ነው። ሁላችንም እኔ ማን ነኝ? አዎ የተደረገላችሁን ብቻ ሳይሆን እንዲደረግላችሁ ብቻ ሳይሆን እዚጋ ሁለቱን ፈውስ መምጣት አለበት። አንደኛው የስጋ ፈውስ፣ ሁለተኛው የነፍስ ፈውስ መገኘት አለበት። ሰው በስጋው ብቻ መፈወሱ ትርጉም የለው በትርጉም የለው። ከዳነ ነፍሱንም ስጋውንም ማዳን ነው። እንግዲህ ጠበል አለ፣ እምነት አለ። አዎ እምነቱን እንቀበዋለን፣ ጠበሉን እንጠጣዋለን፣ እንጠመቀዋለን። በዚህ መሰረት ፈውሳችን ድህነታችን እየተፋጠነ ይመጣልናል ማለት ነው። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ልል በሉና እግዚአብሔርን አመስግኑት። አብሔር ረጃዬ ነው ይጠብቀኛል። እግዚአብሔር ረጃዬ ነው ይጠብቀኛል። ለረፍቱ በለምለም እኔ እናት ተጎንብሰው ነበር የመጡት። እንደምን አላችሁ? እንዴት አደራችሁ? እኔ አላቅም ንግግር ኮልታፋ ነኝ አልችልበትም። እግዚአብሔር ጥበቡ ብዙ ነው። አልጋ ላይ ውዬ ተሽመድምጄ ምንም ሁለመኔ ስቷል ለቅቅ ያለው ልጆቼ ናቸው የሚያቀላጥፉኝ። በጣም በጣም ተጎድቼ ድቅቅ ውድቅ ብዬ ነበረ። ልረሳ ምንም አልቀረም። እዚህ በስልክ ሰምቻለሁ ብላ ልጄ እንሂድ አለችኝ። አልሄድም አልኳት። አመጣችልኝ ጠበሉንና እምነቱን። ቀባሁት ሰውነቴን። ስቀባው ታልጋው ላይ ተነስቼ መሬት ወረድኩኝ። ይህስ መላ ሰጥቶኛል። እንግዲህ እሄዳለሁ ብዬ መጣሁ ወደዚህ። ስመጣ በእግሬን የመጣሁት እየተንፏቀቅሁ መጣሁኝ። እዚህ ገባሁ። ወር ከ15 ቀን ይኸው እግዚአብሔር ይመስገን ተፈትቼ ይኸው በእግሬ መራመድ ችያለሁ። ተቆላልፌ ነበረ፣ ይኸው ተፈታልኝ። ሁላችሁንም እንደኔ ይድረስላችሁ፣ ሁላችሁም እንደኔ ይድረስላችሁ። ትንሽ ነው አይልም፣ ትልቅ አይልም። ሁሉን ይፈጽማል፣ ሁሉን ይምራል። እኔ የተመጣሁን ቸኩዬ ነበረ። እኔ የተመጣሁ ብዙ ሰው እየተማረ ሄደ። ከእኔ በኋላ እየመጣ እየተማረ ሲሄድ እኔን ረስቶኝ ነው በቃ ልሂድ ወደ ቤቴ እያልኩኝ እያመነታሁ፣ ግማሹን ቆይ ሲለኝ እኔ ልሂድ ስል ይኸው ጊዜውን ጠብቆ ወር ከ15 ቀን ነው ተፈታሁኝ። ተጀመረኝ 10 ዓመቴ ነው እመሙ። ግን ቀስ እያለ ባሰብኝና ነው እዚህ የደረስኩት። እግዚአብሔር ሁላችሁንም ይደርሳችኋል። አትቸኩሉ በሉ። ለሁላችን ምልል በሉ። እቺ ጎረቤታቸው ስኳረ ይሄኛው ወደዚህ እንዳይተላለፍ ይቆረ ተብሎ ተወሰነበት። እንዴት ሆን ካለች ቅድም ነግሬያቸዋለሁ አይደል? አይ እንግዲህ እንድቆረጥ ተወስኖብኛል አላት። ያቺ መልካም ጎረቤት ጎረቤቶቻችሁን መልካም ያድርግላችሁ። መልካም ጎረቤት ስለሆነች የአቡነ ሐራ ድንግልን እምነት ጸበል እስቲንካ ቀባው አለቻቸውና ተቀቡ። ከዛ ጫማ እግራቸው ላይ ፈነዳ። ከዛ የዘንጋዳ ውሃ የሚመስል ወደ ታይ ሲወርድ አዩ። ከዛ ያበጠው ጎደለ። ከዛ መጨረሻ ላይ እንዲያው እረፍትም አገኘው፣ ጥሩ ስሜት ይሰማኛል አሉ። ከዚያ በመጨረሻ ላይ ያ የቆሰለው የፈነዳው ዳነ፣ ደረቀ። እስቲ ልሂድ ሐኪም ቤት ሲባል ሐኪም ቤት ሲሄዱ ምንም ነገር የለብህም፣ ስኳር የሚባል ምልክትም አያሳይም፣ ነፃ ነህ ተባሉ።
ስማቸውን አላቅም ቦታቸውንም አላቅም እኔ አቡነ ሐራ ድንግል ሲባሉ ሰምቼ አላቅም ግን የው መጣሁኝ ሳላውቃቸው እሳቸው አውቀው አድነው ይመጡ ብለው ምስክርነት ሰጥተዋል ትልቅ ሰውዬ ለሌላቸው ሲ እግዚአብሔርን አመስግኑ የዚህች ልጅ ነገር ደግሞ ሰው ያረጉሽ ማናቸው ጻድቁ አቡነ ሐራ ድንግል ከወደቁበት ከተጣልኩበት ቦታውን ያነሱኝ ሰው ጥሎኝ ዘመድ የለኝም ሁሉም ሰው ጥሎኝ ሲሄድ 11 አመት ሙሉ ጸበል ነበርኩ በጣም ዘመዶቹ ሁሉም ሰው ጥሎኝ ከዛ ጻድቁ አቡነ ሐራ ድንግል አሁን 3 አመት ነኝ እዚህ በጣም እጄ እግሬ አይኔ ሁሉ አይሰራም ነበር ጭንቅላቴም አይሰራም ነበር መንገድ ላይ ታክሲ መራመድ አልሄድም እንደ ሰው ታክሲ ወጥቼ መሄድ አልሄድም አልችልም ነበር አሁን ግን ጻድቁ አቡነ ሐራ ድንግል ጆሮዬ ላይ ያለውም ጭንቅላቴ ላይ ያለውም እግሬ ላይ እንደ ቁስል ነው ፈንዱት የወጣው ተላልጡ ጣቶቼ ሁሉ አልቀሩም ሆዴ ውስጥ ያለው አውሬ እባብ እንሽላሊት ያልወጣ ነገር የለም የቡና ተላ በቃ የተጠበሰ ስጋ ያልወጣ ነገር የለም እግዚአብሔር ይመስገን አባታችን ጻድቁ አቡነ ሐራ ድንግል ማንም እንደሌለኝ አባት እናት ሆኖ ደግፈውኝ ምግቤን መጠጤን እያዘጋጁልኝ ልጄን አንድ ልጄን አሳድጊ እዚህ አድርሻታለሁ እግዚአብሔር ይመስገን ጻድቁ አቡነ ሐራ ድንግል ቅዱስ ሚካኤል ልደታ ለማርያም ደግፈውኝ እግዚአብሔር ይመስገን እንደ ሰው ቁሜ በእግሬ ታክሲ መሄድ ችያለሁ አሁን ክብሩ ይስፋው ለመድኃኔዓለም ቤቴን በረከቴ ሞልቶልኝ ጻድቁ ቤቴን እየጎበኙልኝ ምግቤን እያዘጋጁልኝ ከዚህ ደርሻለሁ ክብር ምስጋና ይግባው ለጻድቁ ለአቡነ ሐራ ድንግል ዛሬ ግን እንደ ሰው ከሰው ጋር እኩል መቆም ጀምሬያለሁ እግዚአብሔር ይመስገን ጻድቁ ክብር ምስጋና ይግባቸው ልል ብላችሁ አመስግኑኝ ለኔ ደረሰ ጻድቁ አቡነ ሐራ ድንግል ለእናንተም ይድረስላችሁ ንስሐ ገብታችሁ ከመጣችሁ ካመናችሁ ጻድቁ ሁሉ ነገር ያደርጉላችኋል እግዚአብሔር ይስጥልኝ የጻድቁ አቡነ ሐራ ድንግል እምነትና ጸበል መጣልኝ ለረጅም አመታት ባለቤቴ በማህፀን ካንሰር እየተሰቃየች ነበር ደም ይወጣ ነበር ከማህፀኗ ለረጅም አመታት ከ12 አመት በላይ ደም ይፈሳት ነበር በማህፀን ካንሰር በሽታ የጻድቁ አቡነ ሐራ ድንግልን እምነት ቀባውኝ እኔ ምኖረው አሜሪካን ነው ጻድቁ አቡነ ሐራ ድንግል ቤቴን ጎበኙት ሂዳ ስትመረበር ከሰባት ቀን በኋላ ነፃ ነሽ ተባለች ከካንሰር ከማህፀን ካንሰር ጻድቁ አቡነ ሐራ ድንግልን ልልብላችሁ አመስግኑልኝ ብሏል እንግዲህ ሌላው እዚህ ቦታ ላይ ጻድቁ አቡነ ሐራ ድንግል ቤት መጦ ያልዳነ ያልተፈወሰ የለም በመጋቤ ሐዲስ ኢንጂነር ዛማኑኤል በሚል የቲክቶክ ፔጅ ከተዋወቀ እስካሁን 41280 ሰው ከኤችአይቪ ከካንሰር ከኩላሊት ከአሰም ከነቀርሳ እዚሁ ገዳም ተፈውሷል ክብር ለጻድቁ ለአቡነ ሐራ ድንግል ይሁን እልልበሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስሜ አስካለ ማርያም እባላለሁ ድንቅ ታምር እጅግ ብዙ ነው ከብዙ አንዱ ጨጓራዬን ያመኝ ነበር እና ሁሌ ያብይ ጾም ሲመጣ አልጾምም ነበር አያችሁት መንፈስን ያብይ ጾም ሲመጣ ሁሌም ጾምን አልጾምም ነበር እዚህ መጥቼ ጸበሉንና ምነቱን ይዤ እጄ አንድ ላይ አርጌ ጾሙ ከመግባቱ በፊት ጠጣው እስከ 6 ሰዓት መቆየት የማልችለው በአቡነ ሐራ ድንግል ጸበል ድኜ እስከ 11 ሰዓት እስከ 12 ሰዓት ጾምኩኝ መጾም ቻልኩኝ ከዛም አልፎ ማክፈል ቻልኩኝ እናም አቡነ ሐራ ድንግልን አመስግኑ ለልበሉ እንግዲህ እዚህ ቦታ ላይ እንደነገርናችሁ ከጉንፋን ጀምሮ እስከ ትልቁ ኤችአይቪ ኮሮና መንፈስ ነው እዚህ ቦታ ላይ ኃይል የለውም በጻድቁ አቡነ ሐራ ድንግል ቤት መጥቶ ያልተፈወሰ ያልዳነ የለም ንስሐ ገብታችሁ ንጹህ ሆናችሁ ኑ ሌላ እንደማሳሰቢያ መንሰጣችሁ እዚህ ቦታ ላይ ትልቅ ፕሮጀክት ተጀምሯል ድልድዩ ተንዷል ከ500 ሺህ ብር በላይ ወጪ ያስፈልጋል እዚህ ገዳም እንዲሁም መሬት እየተገዛ ነው ጸበል ቦታ የወንዶች መሰሪያ መጸበያ አልተሰራም ጻድቁ አቡነ ሐራ ድንግል እንቆቅልሻችሁን የፈቱላችሁ የጻድቁ ወዳጅ ሆናችሁ እዚህ ቦታ ላይ እንድትመጡ ስንል በእግዚአብሔር ስም መልእክታችን ነው ያባታችን ደጁ ይስፋፋ አይደለም ድንጋይ በቀደም ጸበልተኛ ነው አሸዋም እዚህ ወንዙ ነው ያወጣ ነው ሲሚንቶ ያስፈልገናል ስለዚህ አባታችን መጻፋቸውን ሽጠው ለዚህ ቤተክርስቲያን ገቢ ነው ያደረጉት አይደል እንዴ ስለዚህ ይሄንን እንድታደርጉላችሁ መዚህ ቆማችሁ ተመልካች ታዛቢ እንዳትሆኑ በዛ አካባቢ ገዳሙ እንዲገደም ነው እግዚአብሔር የፈቀደው ማለት ነው
ይሄን ዛሬ አይደለም መነግራችሁ ገና መጀመሪያ የነገርኳችሁ ነገር ነው። ስለዚህ ወደዛ ልፍ አድርጎ መቸም ለገበሬዎቹ የሚያስፈልገውን ነገር ካሳ ርሻቸው ስለሆነ ያስፈልጋል። እሱን አድርገን ይሄን ገዳም አድርገን የላኛው ደግሞ ቤተክርስቲያን እንዲሆን በዚህ በኩል ደግሞ በጠበሉ ጋር አሁን ጠበሉ የፈለቀበት አካባቢ ትልቅ አዳራሽ ሰርተን በዛ ላይ ገሉ የሚነበብበት ወንጌል የሚሰበክበት መጀመሪያ ገሉን ሰምቶ ወንጌል ሰምቶ ከተማረ በኋላ ወደ ጥምቀቱ ይሄዳል። አለበዛ መሄድ መምጣት ምንም ትርጉም የለውምና የፈቀደላችሁ የአቡነ ሐራ ድንግል ወዳጆች፣ የቅድስት ክርስቶስ ሰምራ ወዳጆች፣ የቅዱስ ሚካኤል ወዳጆች ኑና ስራ ስሩ። እዚህ ጋር ስራ አለ፣ ስራ ተከፍቷል። ስለዚህ የእግዚአብሔርን ስራ እንሰራለን ብላችሁ የምታምኑ ሁሉ ገንዘብም ዕውቀትም ሀብትም ጉልበትም ያላችሁ ወደዚህ ጋር ኑና አብረን በትብብር በአንድነት ዕውቀታችንን ጉልበታችንን ገንዘባችንን ማቴሪያሎቻችንን አዋተን ደሃውም ሀብታሙም ትንሹም ትልቁም ሁላችንም በአንድነት ሆነን ይህንን ገዳም እንድናለማውና የሰው ህይወት የሚድንበት ሰው የሚፈወስበት ሰው የሚድንበት በነፍስም በስጋ የመንግስተ ሰማያት ዜጎች የሚሆኑበት ትልቅ ስራ የሚሰራበት ትልቅ ዋሻ አለ። እንደምታዩት ይሄ ዋሻ ነው። እንግዲህ ከታች ደግሞ ወንዝ ነው። ወንዙ ራሱ ልማት ያለማል፣ ብዙ ስራ ይሰራበታል። ወደፊት በዚህ የጓሮ ሸት የሚመረትበት ይሆናል። ስለዚህ ሁሉም ስራ ላይ እንዲውል ገንዘብ ያስፈልጋል፣ ማቴሪያል ያስፈልጋል፣ ዕውቀት ያስፈልጋል። ዕውቀት ያላችሁ፣ ገንዘብ ያላችሁ፣ ሀብት ያላችሁ፣ እምነቱ ያላችሁ ሁላችሁም መተን በርብርብ እንድንሰራ ጥሪዬን አስተላልፋለሁ። የሴቶች ለብቻ አዳራሽ፣ የወንዶች ለብቻ አዳራሽ እያደረግን ይህንን የምናደርገው ግን መሬት ሲገዛ ነው። መሬት ለመግዛት ግን የምታዩ የምትመለከቱ የምትሰሙ በእውነቱ ከሆነ አካውንታችን እንሰጣለን። አዎ፣ አካውንቱ 1023162324 ነው። 1023162324 ነው። ስሙ አያት ደብረ ሰላም ዋሻ ቅዱስ ሚካኤል ሰበካ ጉባኤ ነው የሚለው። በዚህ መሰረት ማገዝ ትችላላችሁ። እባካችሁ ላላወቁ አሳውቁ፣ ላልሰሙም አሰሙ፣ ተረባረቡ። ያስተማረን የመከረን አምላካችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። አምላካችን ሆይ በደጅህ መተናልና ምረትን ረዴትን በረከትን አድለን፣ ቤታችን ጎደሎን ሙላልን። አምላካችን ሆይ ህይወታችን ጤናችንን ሁሉ ባርክልን። ላንተ ራሳችን ሰጥተናልና እስከዚህ ሰዓት ለት ያደረስከን አምላካችን ክብር ምስጋና ይድረስ። አባታችን ሆይ ህዝብን በወንጌል የሚያጽናኑ ቤተክርስቲያንን የሚያጠናክሩ አባት ናቸው፣ የሚረዱ አባት ናቸው። እስኪ በደንብ ለአባታችን እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር አምላካችን ከሁላችን ጋር ይሁን። አድነን አርስትከ ክርስቶስ ከራጆ ማለሎ መስከላለ
ወቀባለ ቤተ ክርስቲያን ከቅድስትን ታጥረካው በዘው ካበደሙ ለዋህድ ወልድ ከእግዚእ ነው አምላክ ነው መዳን ኢየሱስ ክርስቶስ ከመተኮን ማህደረ ለነገስት ለዘመድ ንጹህ ወለ ህዝብ ቅዱስ ለመጻይክሙ ወለ ጸለይክሙ ወለ ቆምክሙ ወሰምነ ዛቲ ቅድስት ቤተ ክርስቲያን ለበላይክሙ ስጋሁ ቅዱሰ ወለ ሰተይክሙ ደሞ ክቡረ በዛሃለፈ መሃርክሙ ወበዘይ መጽቀብክሙ በእንተ ስጋሁ ስጋ መለኮት ወበእንተ ደሙ ደሙ ህጎ ስራት ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሀሊና ወድንግልና ስጋ ትምት ለዓለመ ዓለም ኮኑ ፍትሐነ ወንጹሐነ ማጢአት ይረሰየነ ወይእደሲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል አስራ ሁለት ጊዜ እግዚኦ መሐረነ ክርስቶስ ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ስለ እናቱ ብለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንጀምር። በእንተ እግዝእትነ ማርያም መሐረነ ክርስቶስ ኦ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት ሥራይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሠራ ኃጢአት እግዚአብሔር ይፍታ።